ይህ የሸገር ሼል ፕሮግራም ነው። ዘመኑ ንግስት ዘውዲቱ የመሪነቱን ቦታ የያዙበት ዘመን ነው። አልጋውራሹ ተፈሪ መኮንን ናቸው። ዘመኑን ብናሰላው ደግሞ በኢትዮጵያ ሴት የማትደፍረውን ትምህርት ለዚያውም ባህር ማዶ ተሻግሮ ለመማር ብዙ ሰው ከቶንም ሊያስበው የማይችልበት ነው። የስድስት ዓመት ብላቴናይቱ የውብዳር ገብሩ ግን በእህታቸው በ12 ዓመቷ ስንዱ ገብሩ አግባቢነት በመርከብ ወደ አውሮፓ ተሻግሮ ዘመነኛ ትምህርት ለመቅሰም የገበታው አጋጣሚ ተፈጠረ። የአረጋዊቷ መነኩሲት የእማሆይ ጽጌማርያም ገብሩ የትምህርት በር በዚህ ምክንያት ነው የተከፈተው። ገና ልጅ ሳሉ በአውሮፓውያኑ ልማድ ለቫዮሊንና ለፒያኖ ሙዚቃ ጨዋታ ልባቸው ወለል ያለው ዘንድሮ 99 ዓመት የሚሞላቸው ከዓለም ጥቂት የረቂቅ ሙዚቃ ቀማሪያን ምድብ የምናገኛቸው የህይወት ሰልፋቸው የሚያስደምም ምስጢር ያዘ ነው። ዛሬ ስለሳቸው በጥቂቱ እናዘክር። ሰበቡ የ99 ዓመት ዕድሜ ባለጸጋይቱ መነኩሲት የልደት ሰሞን መሆኑ ነው። በሙዚቃ ፈጠራ ጉዳይ የሴቶችን ስምን ዘርዝር ቢባል ከጣት በላይ መቁጠር የሚቻል አይደለም። ነገሩ ብዙ የሚያመራምር ቢሆንም ለምን ሴቶች በሙዚቃ ቅማሬ አልነገሱም? እንደውስ ለጥበብ ቅርብ ሆኑትና ሙዚቃም ራሷ ስሟ በእንስት ጾታ የምትጠራ አይደለችም ወይ ብንል ዝርዝር ውስጥ መግባታችን ነውና እዚሁ ላይ እንገድበው። ምክንያቱን ከመንፈሳዊ ማዕቀብና ሁኔታና ለማድጋ በማያያዝ ፍቺ የሚሰጡት አይጠፉም። ያም ማለይህ ሴት የሙዚቃ ቅማሪያን በዓለም ደረጃ እጅግ ጥቂት መሆኑን መተማመን አለብን። ከዚህ ጥቂት ምድብ ውስጥ ታዲያ የኛኑ ኢትዮጵያዊት ቀማሪ እማሆይ ጽጌማርያም ገብሩን እናገኛቸዋለን። ኢትዮጵያ ለዓለም ካዋጣችው ሴት የሙዚቃ ሊቃውንት መሃል አንድ እማሆይ መገኘታቸው ሲያስከብረንም ሲያስደንቀንም ቢኖርም እማሆይ ጽጌማርያምን ጠርተን ሌላ ኢትዮጵያዊት ሴት መድገም አልተቻለንም። የክርስትና መንፈሳዊ ሥርዓት ማዕቀብ ካደረገባቸው ነጥቦች አንዱ የሴቶች በሙዚቃ የመሳተፍ ሚና ሲሆን ማዕቀቡን ተገዳድረውና አፈንግጠው ከወጡት መካከል ፈርቀዳጇ የሆኑት በቤንገን የሴቶች ገዳም መናኝና እመመኔት የነበሩት በ1098 እስከ 1179 የኖሩት እማሆይ ሂልደጋርድ ነገረ ሥራቸው ሁሉ በእጅጉ ከእማሆይ ጽጌ ማርያም ጋር የሚመሳሰል የህይወት መስመር ይገኝበታል። የእማሆይ ሂልደጋርድ የሙዚቃ ቅማሬ የቤተ ክርስቲያኗን ጥብቅ ቀኖና ጥሶ ኋላ ላይ በሁሉም የካቶሊክ ቤተ ክርስቲያናት ተቀባይነት ከማግኘትም አልፎ የቅድስትነት እኩያ ማዕረግ አቀዳጅቷቸዋል። እማሆይ ሂልደጋርድ በጀርመን ከንጉሳውያን ቤተሰብ ተወላጅ የነበሩ ሲሆን በወጣትነታቸው የመንፈሳዊነት ዝንባሌያቸው አሸንፎ ወደ ምንኩስናው ዓለም ገቡ እንጂ ከፍተኛ የሆነ በተፈጥሮ ሳይንስ ምርምር የሚያካሂዱ የተፈጥሮን ታሪካዊ ለውጥና የመድኃኒት ቅመማን የዘረዘሩ መጻሕፍትን የጻፉ ናቸው። እማሆይ ጽጌ ማርያም ገብሩ የእውቁ ኢትዮጵያዊ ከንቲባ ገብሩ ልጅ ናቸው። በውጭ ሀገር ተዘዋውረው ሙዚቃን በከፍተኛ ሳይንስ ደረጃ የተማሩ ለንጉሳዊው ቤተሰብ የሙዚቃ ስራቸውን በየጊዜው የሚያቀርቡ ገና በ25 ዓመት የወጣትነት ዕድሜ ላይ ምንኩስናንና ምናኔን የመረጡ በገዳም ተወስነው የሚኖሩ ብቻ ሳይሆን በርከት ያሉ የሙዚቃ ድርሰቶችን የደረሱልን እማሆይ ናቸው። ዛሬ በኢየሩሳሌም ታቅበው የገዳም ሕይወትን ይገፋሉ። አነጋጋሪውን የእማሆይን የምናኔ ታሪክና የሕይወት ጉዞ ኢየሩሳሌም ድረስ በመዝለቅ ከአንደበታቸው እያደመጡ ታሪካቸውን ስዋሰው ብርሃኑ ደስታ በጽሑፍ ሰንደውልናል። የሁለት ዓለም ሰው ሲሉ በሰየሙት መጽሐፍ ከእማሆይ ታሪክ እየጨለፍን ጥቂት እንቆያለን። የእማሆይን የሙዚቃ ድርሰቶች የሚያጠኑ በርካታ ሙዚቀኞች አሁን ተፈጥረዋል። ከፒያኖ ወደ ጊታር ጨዋታ የተለወጠ የእማሆይ ድርሰትም ዝነኛ ሆኗል። በቅርቡ ፓሲንግ በተባለ ፊልም የእማሆይ ድርሰት የሆነውን ሙዚቃ በማጀቢያነት እየሰማ ነው። እንደነ ናዳቭ ሃቬር አይነት ሰዎች የሙዚቃ ስራዎቻቸውን ይዘት በጥልቀት አጥንተዋል፣ እየመረመሩም ነው። በተለይ በውጭ ሀገር የሚኖሩ ኢትዮጵያውያንና ሙዚቀኞች ታላቅ አክብሮታቸውን በልዩ ዝግጅት አቅርበውላቸዋል። እሳቸውን የሚያዘክሩ
ታላላቅ ኮንሰርቶችም ተዘጋጅተው ያውቃሉ። በህይወታቸው ዙሪያም ዶክመንተሪዎች ተሰናድተዋል። የቀድሞዋ የውብዳር ገብሩ የአሁኗ እማሆይ ጽጌማርያም ገብሩ እንደ ኢትዮጵያውያን አቆጣጠር ታህሳስ 4 ቀን 1915 ዓመተ ምህረት ከአባታቸው ከከንቲባ ገብሩ ደስታና ከእናታቸው ከወይዘሮ ካሳዬ የለምቱ በአዲስ አበባ ከተማ ተወለዱ። የውብዳር ገብሩ 6 ዓመት ሲሆናቸው 12 ዓመት እድሜ ከነበራቸው ታላቅ እህታቸው ከስንዱ ገብሩ ጋር በመሆን በኢትዮጵያ መንግስት ፈቃድና በቤተሰቦቻቸው ስምምነት ወደ ስዊዘርላንድ ለትምህርት ተላኩ። ከአምስት ዓመት ቆይታ በኋላ ስንዱ ትምህርታቸውን ጨርሰው ወደ ኢትዮጵያ ለመመለስ ሲዘጋጁ የውብዳር እዛው በመቆየት ትምህርታቸውን እንዲቀጥሉ ቢጠየቁም ከእህታቸው ተነጥለው መቅረት ባለመፈለጋቸው መሰረታዊ ትምህርት ቋንቋና ሙዚቃ በተለይም ቫዮሊንና ፒያኖ አጥንተው ወደ ሀገራቸው ተመልሰዋል። ከስዊዝ መልስ በቀድሞው የእቴጌ መነን የሴቶች አዳሪ ትምህርት ቤት ትምህርታቸውን ቀጠሉ። በመካከሉ ጣሊያን ኢትዮጵያን በግፍ በመውረሩ ከመላው ቤተሰብ ጋር በግዞት ወደ ጣሊያን ሀገር ተወስደው በአንዲት ደሴት ውስጥ ታስረው በመቆየት ከነጻነት በፊት አንድ አመት ቀደም ብሎ ምህረት ተደርጎላቸው ወደ ሀገራቸው ወደ ኢትዮጵያ ተመለሱ። ጣላት ሀገር ለቆ እንደወጣ ነጻነት ከተመለሰ በኋላ የኢትዮጵያ መንግስት ዘመናዊ ያስተዳደር መዋቅር ሲዘረጋ በመጀመሪያው የውጭ ጉዳይ ሚኒስቴር በጊዜው ሚኒስትር ከነበሩት ከክቡር ብላቴን ጌታ ዶክተር ሎሬንዞ ታአዛዝ ጋር በአዲስ መልክ የውጭ ጉዳይ ሚኒስቴር ጽህፈት ቤትን የመጀመሪያዋ ሴት ጸሐፊ በመሆን አቋቁመው ለሁለት አመት ሰርተዋል። ስራቸውን በፈቃዳቸው ከለቀቁ በኋላ ያቋረጡትን የሙዚቃ ትምህርት በከፍተኛ ደረጃ ለመቀጠል ወደ ካይሮ በመጓዝ የቫዮሊንና የፒያኖ ዕውቀታቸውን አዳብረው ተመልሰዋል። ከካይሮ ወደ ኢትዮጵያ እንደተመለሱ በንጉሰ ነገስቱ የክብር ዘበኛ ሰራዊት ጠቅላይ መምሪያ ውስጥ በጸሐፊነት ሰርተዋል። የውብዳር ንጉሱንና ንጉሳዊ ቤተሰብን እንዳስፈላጊነቱ በፒያኖ ሙዚቃቸው ያስደስቱ ነበር። በጊዜው የነበሩት የንጉሱ አማካሪ ሐኪም የውጭ አገር ዜጋ ከንጉሱ ጋር በመሆን የውብዳርን የፒያኖ ሙዚቃ ጨዋታ ያደምጡና ያደንቁ እንደነበር የዛሬም ትዝታቸው ነው። የውብዳር ሲፈልጉ ጋሪ ሲፈልጉ መኪና የሚነዱ ጓደኞቻቸው ባዘጋጁት ፓርቲ የሚካፈሉ ቲያትርና ሲኒማ ገብተው የሚያዩ ዓለም በእቅፏ ያስገባቻቸው በጊዜው አምስት ቋንቋዎችን የሚናገሩ ዘመናዊና በከፍተኛ ደረጃ ከሚኖሩ ሰዎች አንዷ ነበሩ። ማንንም ሳያስባቸው ወደ ተራራማዋ ግሸን ደብረ ከርቤ ማርያም ገዳም በመሄድ በ25 ዓመት እድሜያቸው መነኮሱ። እኒህ ወጣት ግሸን አምባ ላይ እንደ ሐር የሚጠቀለልና የሚዘናፈል ጸጉራቸውን ላጭተው ቀብረው ወይባ የተነከረ ቀሚስ ለብሰው በእጅ የተሰፋ ቆብ ደፍተው ጫማቸውን አውልቀው በባዶ እግራቸው ለመሄድ በትንሽ የሳር ጎጆ በደባልነት ፍራሽ በሌለው መደብ ላይ ለመተኛት የተጠራቀመ የኩሬ ውሃ ለመጠጣት ያበቃቸውና እዚህ ውሳኔ እንዲደርሱ ያደረጋቸው ምክንያት ምን ይሆን? ይህ የብዙዎች ጥያቄ ነው ይላሉ የሁለት ዓለም ሰው የሚለውን መጽሐፍ የጻፉት ሰዋሰው ብርሃኑ ደስታ። እማሆይ በግሸን ደብረ ከርቤ ገዳም ከአስር ዓመታት በላይ ከቆዩ በኋላ ወደ ጎንደር በመሄድ የአባታቸውን የትውልድ ቦታ ጎብኝተው በጎንደር ውስጥ ያሉትን ጥንታዊ ቤተ ክርስቲያናትን በየዕለቱ በመሳለም ማህሌት ዜማና ቅዳሴ በማድመጥና የሃይማኖቱን ስርዓት በመካፈል አምስት ዓመታት ከአምላካቸው ጋር የተለየና የጠበቀ ግንኙነት ያዳበሩበት ሕይወት እንደኖሩ ያስታውሳሉ። ከጎንደር ቆይታቸው በኋላ ወደ ቅድስት ኢየሩሳሌም ለሁለተኛ ጊዜ ከእናታቸው ከእማሆይ ካሳዬ የለምቱ ጋር መጡ። እናታቸው ከአንድ ዓመት ቆይታ በኋላ ወደ ኢትዮጵያ ሲመለሱ እሳቸው በጳጳሱ በአቡነ ዮሴፍ ጽሕፈት ቤት በጸሐፊነት ለአምስት ዓመታት በሚችሏቸው ቋንቋዎች በትርጉምና ጽሕፈት ቤቱ በሚያስፈልገው ሁሉ አገልግሎታቸውን አበርክተዋል። መነኩሴ ሆነው ፒያኖ እንዴት ይጫወታሉ ከሚሉ መነኮሳት ጋር በተፈጠረ አለመግባባት ወደ ኢትዮጵያ ተመልሰው ለመሄድ ተገደዋል። እማሆይ ያንን ጊዜ ሲያስታውሱት
ያዝናሉ። እንዲህ በማለት ቅሬታቸውን ይገልጻሉ። ቤተ ክህነት ማስተካከል ያለባት ነገር እንዳለች ሰማይ ነበር። እግዚአብሔር በተለያየ መሳሪያ በተለያየ መልኩ ሊመሰገንና ሊዘመርለት ይገባል። ለምስጋናና ለዝማሬ መመሪያና ገደብም ያስፈልገው አይመስለኝም። እማሆይ ወደ ኢትዮጵያ ከተመለሱ ከሁለት አመት በኋላ የንጉሰ ነገስቱ መንግስት በወታደራዊ ዋገዛስ ተተካ። ራሳቸውንና እናታቸውን ለመርዳት በማሰብ በኢትዮጵያ ፓትሪያርክ ጽህፈት ቤት በጸሐፊነት ተቀጥረው ሲሰሩ ከቆዩ በኋላ እናታቸው እማሆይ ካሳዬ ከዚህ ዓለም በሞት ተለዩ። የኮሙኒስቱ ስርዓት በፈጠረው የመደብ ልዩነት ባስከተለው የህብረተሰብ ቅራኔ አብራ ከኖረች የቤተሰብ አባል በቀረበባቸው የውሸት ውንጀላ ልባቸው ስለተነካ ኢትዮጵያን ላንዴና ለመጨረሻ ለቀው በ1975 ዓመተ ምህረት ወደ ኢየሩሳሌም ሄዱ። እማሆይ ጽጌማርያም ለረጅም ዓመታት በቅርብ ከሚያውቋቸው ሰዎች በስተቀር ሰው ተቀብለው አያነጋግሩም ነበር። ከቅርብ ጊዜ ወዲህ ግን ሞት አይቀርምና ስራቸውን ወደ መቃብር ይዘው መውረድ አልፈለጉም። ስለዚህም የፈጠራ ስራዎቻቸውን ለግለሰቦች በማካፈል ላይ ይገኛሉ። ከዚህ በተጨማሪ የእሳቸውን ስራ በመቅዳትና በማሳተም የሚጠቀሙ ሰዎች ከሚከፍሉት የመብት ገቢ በስማቸው የተቋቋመው ፋውንዴሽን ገቢ በማግኘት የሙዚቃ ተማሪዎችን መርዳት እንዲችል ለሚኖሩበት ለደብረ ገነት ኪዳነ ምህረት ገዳም መብአ የሚሆን ገቢ ለማግኘት በዮርዳኖስ ወንዝ ዳርቻ ላይ በንጉሰ ነገስቱ ባለቤት በእቴጌ መነን አስፋው ልዩ ወጪ ለተሰራውና በ1967 በእስራኤልና በተባበሩት የአረብ አገራት በእነሱ መካከል በተደረገው ጦርነት ጉዳት ለደረሰበት የቅድስት ስላሴ ገዳም ለወደፊቱ ጥገና በሚደረግለት ወቅት መርጃ እንዲሆን በማሰብ በባንክ ተቀማጭ እንዲሆን በማድረግ ላይ ይገኛሉ። ለሁሉም ጊዜ ያለው እንዳለው ጠቢቡ ንጉስ 30 ዓመት በኖሩባት በኢየሩሳሌም ከተማ እሳቸውንና ስራቸውን ለዓለም ለማስተዋወቅ የተቀደሰ ሙዚቃቸው ከሰው ጆሮ በስፋት እንዲደርስ ለሶስት ተከታታይ ቀናት ኮንሰርት ተዘጋጅቶ ከፍተኛ ክብርና አድናቆትን ከታዳሚው ተቀብለዋል። በውጭ ሀገር የተለያዩ ትምህርቶችን ያገኙት የውብዳር በስዊዝ የአዳሪ ትምህርት ቤት ውስጥ ብዙ ነገር ገጥሟቸዋል። የገቡበት አዳሪ ትምህርት ቤት በጣም ሰፊና ብዙ እጽዋቶች ያሉበት ስለነበር የውብዳር በብቸኝነት ከተፈጥሮ ጋር የተዋወቁበትና ሕይወታቸው ፈር የቀደደበት ቦታ ነው። በአዳሪ ትምህርት ቤት ውስጥ የውብዳር ይማራሉ። እህታቸው ስንዱ ደግሞ ከግቢ ውጪ በሚገኘው ትምህርት ቤት ተምረው ወደዚሁ ይመለሱ ነበር። አዳሪ ትምህርት ቤት ውስጥ በእድሜ ትንሿ የውብዳር ሲሆኑ ሞግዚትና ፈረንሳይኛ ቋንቋ አስተማሪ ለብቻ ተመድቦላቸው ይማሩ ነበር። የትምህርት ሰዓታቸውን ሲጨርሱ አሻንጉሊቶቻቸውን በመያዝ መናፈሻው ውስጥ በመቀመጥ ብቻቸውን ይጫወታሉ። የውብዳር በመናፈሻው ውስጥ የሚጫወቱት ጥላውት ከመጡት የእድገት እይታቸውና በአእምሯቸው ከተቀረጸው እውነታ ጋር በማዛመድ ነበር። ይኸውም ፀሐይን ንጉስ፣ አበቦችን ልዕልት፣ ነፋስን መልእክተኛ፣ ዛፎችን ዘበኞች አድርገው በማሰብ በራሳቸው ዓለም የቤተ መንግስቱን ስርዓት እያሰላሰሉ ይጫወቱ ነበር። ስለሆነም ለፀሐይዋ እጅ እየነሱ ከአበቦቹ ጋር እያወሩ ዘበኞቹን እያናገሩ ነፋሱን መልእክት እንዲያደርስ እያዘዙ በምናባቸው ከፈጠሩት ክስተት ጋር እህታቸው ከትምህርት ቤት እስኪመለሱ እየተጫወቱ ይጠብቃሉ። ከዕለታት አንድ ቀን የህይወት አቅጣጫቸውን የቀየረ አጋጣሚ ተፈጠረ። በአዳሪ ትምህርት ቤት ውስጥ አንድ ማየት የተሳነው ቫዮሊን ተጫዋች ኮንሰርት ተዘጋጅቶለት ለመጫወት መጣ። ሲጫወት ዝም ብለው ያለቅሱ ነበር። ኮንሰርቱ አልቆ ሰው ሁሉ ሲወጣ እሳቸው ብቻ ቁጭ ብለው ቀሩ። ሞግዚታቸው ተነሽ እንሂድ፣ ምን ሆነሻል ስትላቸው አበባ ልሰጠው ፈልጋለሁ ይላሉ። በዚህ የክረምት ወራት አበባ የለም በማለት ወደ ሰውየው ወስዳ ሁኔታውን ታስረዳና ታስተዋውቃቸዋለች። ሙዚቀኛው ራሳቸውን ደባብሶ አበባውን እንደተቀበልኩ ቆጥሬዋለሁ፣ አንቺም ሙዚቃ ለመማር ተጣጣሪ በማለት አበረታቷቸው ሄደ። ከዚያ አጋጣሚ በኋላ ነው የውብዳር የሙዚቃ ፍቅርና ፍላጎት በውስጣቸው የተጠነሰሰው። በዚያው ሰሞን የገና ክብረ በዓል ደርሶ ነበር።
እናም ታዳጊዋ የውብዳር የገናባትን ቫዮሊን እንዲሰጣቸው ጠየቁት። በሚቀጥሉት ቀናት ቫዮሊን ተሰጣቸው። አስተማሪ ተቀጠረላቸውና ጠንክረው መማር ጀመሩ። በ10 አመታቸው ከሌሎች 2 ተማሪዎች ጋር በመሆን የመጀመሪያ ኮንሰርታቸውን አቀረቡ። ቫዮሊን በደንብ ከተማሩ በኋላ በትርፍ ጊዜያቸው መኝታ ቤታቸው መግቢያ ላይ ባለው ፒያኖ በግል መለማመድ ጀመሩ። ከዚያም አስተማሪ ተቀጥሮላቸው በስርዓት መማር ጀመሩ። ምንድነው የምትጫወቺው? ተብለው ሲጠየቁ The Storm ሞገድ ይላሉ። በመርከብ ጉዞ ላይ ያዩትን የባህር ሞገድ በማስታወስ ስንዱና የውብዳር ወደ ኢትዮጵያ ሲመለሱ ንግስት ዘውዲቱ በሞት ተለይተው አልጋውራሽ ተፈሪ ቀዳማዊ ኃይለ ሥላሴ በመባል ነግሰው ነበር የደረሱት። እንደተለመደው መመለሳቸውን ለማሳወቅና እጅ ለመንሳት ወደ ቤተ መንግስት ሄዱ። የውብዳር በጊዜው እቴጌ መነን ትምህርት ቤት ይባል በነበረው የሴቶች አዳሪ ትምህርት ቤት ገብተው ከወይዘሮ ደስታ ጋር መማር ጀመሩ። ትዝታቸውን እንዲህ ሲሉ ይናገራሉ። በእቴጌ መነን ትምህርት ቤት ተመላላሽ ተማሪዎችና አዳሪ ተማሪዎች ነበሩ። አዳሪዎቹ በአብዛኛው የትልልቅ ሰዎች ልጆች ነበሩ። ወደ ትምህርት ቤቱ የሚገባው በንጉሱ ፈቃድ ነበር። ልዕልት ዘነበ ወርቅ ኃይለ ሥላሴ፣ ልዕልት መድፈሪያሽ ወርቅ አበበ አብረውን ይማሩ ነበር። የትምህርት ቤቱ ሥራ መሪ ፈረንሳዊት የነበሩ ሲሆን አማርኛ የሚያስተምሩ የቤተ ክህነት ሰው እንዲሁም የሚንከባከቡን ረዳቶች ደግሞ ኢትዮጵያውያን ሴቶች ነበሩ። ሁሉም ነገር ስርዓት ያለው ነበር። ምግባችን፣ መኝታችን እንዲሁም አለባበሳችንን የሚቆጣጠሩና የሚረዱን ሰዎች ነበሩ። ደስ የሚል ሰማያዊ ቀይ ክፈፍ ያለው ካባ መደረብ ግዴታ ነው። በዚህ ትምህርት ቤት ውስጥ ስማቸውን የማያስታውሷቸው ሌሎችም ብዙ ተማሪዎች ነበሩ። እማሆይ በትምህርት ጎበዝ የሚባሉ እንዳልነበሩ በቃል ጽህፈት ግን ከሁሉም የክፍል ጓደኞቻቸው የተሻሉ እንደነበሩና ክፍል ውስጥ እየተማሩ በፈረንሳይኛ የተጻፉ የፍቅር መጽሐፎችን በጠረጴዛቸው ደብቀው ሲያነቡ አስተማሪዎች ይይዟቸው እንደነበር ያስታውሳሉ። እማሆይ ለታሪክ ዘጋቢያቸው እንደነገሯት በተደጋጋሚ ህልሞችን ያዩ ነበር። እሳቸው ካዩዋቸው ብዙ ህልሞች መካከል ከምንኩስናቸው 3 ዓመት በፊት ስላዩት አንድ ህልም እንዲህ ሲሉ አጫወቱኝ ይላሉ ጸሐፊዋ። በጣም ረጅም አዳራሽ ውስጥ እመቤታችን ቅድስት ማርያም የምትሄድ ይመስለኛል። መልካቸው ቻይናዎች የሚመስሉ እየተከተሉ የረገጠችውን ይጠርጋሉ። ዞራ አታይም፣ ቀጥ ብላ ትሄዳለች። እኔም እከተላታለሁ። ሄዳ ሄዳ የእንጨት ደረጃ ላይ ወጣች። እኔም እሷ በወጣችበት ልወጣ ስል በዚያ በኩል ሂጂ ብሎ አንደኛው ሌላ መንገድ ሲያመለክተኝ ቦታው የፍራፍሬ ቆሻሻ አለበት፣ እኔ በዛ አልሄድም ብዬም ቢያልኩትና እሷ በወጣችበት ወጣሁ። ስወጣ ደረጃው የብረት ደረጃ መሆኑን አየሁ። እሷ ሄዳለች፣ 3 ደረጃ ሲቀር ጠፋችብኝ። እኔም ደረጃውን ጨርሼ ስወጣ ቤቱ ጣራ የለውም፣ ሰማዩ ከዋክብት ተሞልቶ ይታያል። ደረጃው አጠገብ መካከሉ ላይ በጣም ወፍራም የብረት ምሰሶ አለ። ከዚህ አልወርድም በማለት የብረት ምሰሶውን ጥምጥም አድርጌ እንደያዝኩ ነቃሁ። ዓላማቸውና ፍላጎታቸው በከፍተኛ ደረጃ የሙዚቃ ትምህርት ተምረው ታዋቂ ደራሲና ሙዚቃ አቀናባሪ መሆን ብቻ ነበር። ይህን የተረዱ አንድ የንጉሳዊ ቤተሰብ አባል የቅድሚያ ክፍያ ከፍለውላቸው ለንደን በሚገኘው የሙዚቃ አካዳሚ ሄደው እንዲማሩ እድሉን ከፈቱላቸው። በግል የሚደረገው ዝግጅት ከተጠናቀቀ በኋላ ከወይዘሮ ስንዱ ጋር በመሆን ወደ ውጭ ጉዳይ ሚኒስቴር አስፈላጊውን ሰነድ ለመቀበል ይሄዳሉ። የውብዳር ፈቀቅ ብለው ቆመው እህታቸው ጉዳዩ ከሚመለከተው ባለስልጣን ጋር ይነጋገሩ ነበር። የተነጋገሩትን ዝርዝር ባይሰሙትም የመጨረሻውን ቃል ግን ጆሯቸው አልሳተውም። አልተፈቀደም የሚለውን ቃል ሲሰሙ ማመን አቃታቸው። ምንም ቃል እንዳልተነፈሱ ያሉበትን እንደረሱ፣ ነገር ግን አውሮፕላን ውስጥ ሆነው አውሮፕላኑ ሲወድቅ እንደ ህልም እንዳዩ ያስታውሳሉ። ለተወሰነ ጊዜ ራሳቸውን ሳቱ። ከካይሮ ከተመለሱ በኋላ ብዙውን ጊዜያቸውን የሚያሳልፉት እትዬ እያሉ ከሚጠሯቸው እህታቸው ከወይዘሮ ስንዱ ቤት ስለነበር
ወደዚያው ይዘዋቸው ሄዱ። በወቅቱ ወይዘሮ ስንዱ ቅድስት ሥላሴ ካቴድራል ጀርባ ይኖሩ ነበር። ለ12 ቀናት ከቡና በስተቀር እህል ውሃ ሳይቀምሱ ይሰነብታሉ። የሚፈልጉት ሞትን ብቻ ነበር። ቤተሰብ በሙሉ ተጨነቀ። በጣም ሲደክሙ ወደ ቀድሞው ቤተ ሳይዳ በኋላም ቀዳማዊ ኃይለ ሥላሴ ያሁኑ የካቲት 12 ሆስፒታል ወሰዷቸው። የሆስፒታሉ ጣሪያ በላይ ላይ የሚወድቅ መስለይ ነበር። ሞቴ የተቃረበ መሆኑን በማመን እንዲያቆርቡኝ ጠየቅኩ። ጭንቀት የማይፈጥረው ነገር የለም። በጊዜው እዛው ሆስፒታል ግቢ ውስጥ ቤተ ክርስቲያን ነበር። በተለምዶ ስደተኛው መድኃኔ ዓለም የሚባለው ምስካየ ሕዙናን ቤተ ክርስቲያን ከመሰራቱ በፊት በሆስፒታሉ ግቢ ውስጥ በጊዜያዊ ቦታ እንደነበር እማሆይ ያስታውሳሉ። ከሆስፒታሉ አልጋ ላይ አንስተው በመውሰድ አቆረቡና መለሷቸው። ቆርበው ከመጡ በኋላ 24 ሰዓታት ያለማቋረጥ ረጅም እንቅልፍ ተኙ። ሲነቁ ፍጹም ሰላምና መረጋጋት የሰፈነባቸው አዲስ ፍጥረት ሆነው እንደተነሱ እንዲህ በማለት ይገልጻሉ። ከእንቅልፌ ስነቃ የተሰማኝ የሚያስገርም ሰላም ነበር። ሕይወቴን የቀየረ ሰላም። እህቴ ወይዘሮ ደስታ ከአጠገቤ አልተለየችኝም። እንዲህ ስትል ነገረችኝ። ቤተ ክርስቲያን ውስጥ ለመቁረብ ቁጭ ባልሽበት ቦታ አጠገብሽ የቆመ ጥቁር፣ በጣም ጥቁር ሰው ይታየኝ ነበር። በተቀመጥሽበት ስትቆርቢ ከቤተ ክርስቲያን ውልቅ ብሎ ሲሄድ አየሁት አለችኝ። ሕልም ነው እንዳይባል አልተኛችም። በእርግጥ ሰው ነበር እንዳይባል ሌሎች አላዩትም። ይህ ራሱ የእግዚአብሔርን ተአምር ያሳያል ይላሉ እማሆይ። እዚያው ሆስፒታሉ እያሉ ማታ ማታ ከዋክብት ሲያዩ ያመሻሉ። አንድ ቀን በሕልማቸው የሙሽራ ልብስ ለብሰው በሰማይ በደመና ውስጥ ሆነው ራሳቸውን ያዩታል። ከሆስፒታል ወጥተው ወደ ቤት እንደተመለሱ የቤተ ክህነት ሰው ተቀጥሮላቸው የተዋህዶ ኦርቶዶክስ ቤተ ክርስቲያንን ሕግጋትና ሥርዓት አጽዋማትንና በዓላትን ሀብለው ተማሩ። ከዚህ በተጨማሪ በቤት ውስጥ ከነበሩት መጽሐፍት እየመረጡ ያነቡ ነበር። ለምሳሌ ፓራዳይስ የሚል መጽሐፍ በማንበብ መንፈሳዊ ሕይወታቸው እንዲጠናከር ወይም ወደ መንፈሳዊነቱ የበለጠ እንዲያዘነብሉ ተጽዕኖ አድርጎባቸዋል ማለት ይቻላል። ይህ መጽሐፍ ስለ መነኩሴዎች በተለይም መንኩሰው በምነና ስለሚኖሩ እናቶችና አባቶች ያወራል። ይህንን በማንበብ የባህታዊነት ኑሮ ከማንም ጋር ሳይገናኙ ቀን ከሌት ከአምላክ ጋር በመሆን አምላክን ማሰብ፣ ማመስገን፣ ዓለማዊውን ሕይወት መተው የሚሉትን ሐሳቦች በማውጣትና በማውረድ ከራሳቸው ጋር ይወያያሉ። ይህን ሐሳብ የበለጠ ባንሰላሰሉት ቁጥር ወደ ቤተ ክርስቲያን እየቀረቡ መጡ። ከጥቂት ወራት በኋላ ጤንነታቸው ሲስተካከል በንጉሠ ነገሥቱ ክብር ዘበኛ ሰራዊት ጠቅላይ መምሪያ ውስጥ በጸሐፊነት ለሁለት ዓመት ሠሩ። በዚህም ተደጋጋሚ ሕይወት ሁለት ዓመትን አሳለፉ። የጸሎታቸው ርዕስ ሁለት ዓመት ሠርተው እግዚአብሔርን ማገልገል እንደነበር ይናገራሉ። ለአገልግሎት ጥራኝ፣ ዕድሜን ከአርባ ዓመት በላይ አታቆየኝ የሚል ነበር ጸሎታቸው። የውብ ዳር አንድ ዓመት በክብር ዘበኛ መስሪያ ቤት እንደሰሩ እህታቸው ወይዘሮ ገነት ገብሩ በወቅቱ ስላዩት አስገራሚ ቦታ ለቤተሰቦቻቸው ያወጓቸዋል። ይኸውም ከአልጋ ወራሽ አስፋው ወሰን ኃይለ ሥላሴና ከባለቤታቸው ከልዕልት መድፈሪያሽ ወርቅ አበበ ጋር ግሸን ማርያም ክብረ በዓል አብረው እንደሄዱና ቦታውም ባለታሪክ ገዳም መሆኑን ተረኩላቸው። ይህን የሰሙት ወይዘሮ ካሳዬ የሌምቱ በዓመቱ ለግሸን ማርያም ክብረ በዓል ልጃቸውን የውብ ዳርን ይዘው ሄዱ። ግሸን ደርሰው በዓሉን አክብረው ሊመለሱ ባሉበት ወቅት የውብ ዳር እዛው መቅረትና መመንኮስ እንደሚፈልጉ ይናገራሉ። እናት ትቼሽ አልሄድም፣ መመንኮሻሽ ጊዜ አይደለም፣ ለመንኩስና የሚያደርስሽ ምን ሁኔታ ተፈጠረ በማለት በገዳሙ የመቅረት ሐሳባቸውን ተቃወሙ። በጊዜው ግሸን የነበሩት አቡነ ሚካኤልና ሌሎችም የቤተ ክርስቲያኗ ኃላፊዎችና አባቶች ቢቀሩም ለምንኩስና የማይቀበሏቸው መሆኑን አስረድተው ራሳቸውን መርምረውና ፈትነው ከፈለጉ ሌላ ጊዜ መመለስ እንደሚችሉ በማግባባት ወደ አዲስ አበባ ከእናታቸው ጋር እንዲመለሱ አደረጉ። የውብ ዳር ከእናታቸው ጋር ግሸን ደርሰው ከተመለሱ በኋላ ይሰሩበት ከነበረው የክብር ዘበኛ ጽሕፈት ቤት ስራቸውን በመቀጠል እንደተለመደው ከቤት ወደ ስራ፣ ከስራ ወደ ቤተ ክርስቲያን
እዛው ቤተክርስቲያን ያደሩ መጸለዩንና ማስቀደሱን ጠንክረው ቀጠሉበት። በአመቱ የሁለት ወር ስራ ፈቃድ ጠይቀው ለእረፍት ወደ ደሴ እንደሚሄዱ ለቤተሰብ በመናገር ዝግጅታቸውን አጠናቀቁ። ጠዋት ሊሄዱ ሌሊቱን በሙሉ ሲያለቅሱ አደሩ። ለቅሶ ብዙ ትርጉም አለው። ሰው ሲደሰት ያለቅሳል፣ ሲሸነፍ ያለቅሳል፣ ተስፋ ሲቆርጥ ያለቅሳል፣ ሲያዝንም ያለቅሳል፣ ያለ ውዴታው ሲለይ ያለቅሳል። ያሰቡት ተሳክቶ ግሸን ሄደው ከመነኮሱ ቤተሰቦቻቸውን ተመልሰው ያለማየቱ ሁኔታ እየታሰባቸው ነበር ያለቀሱት። እሳቸው ከመመንኮስ ባሻገር ባህታዊ ሆነው መኖር ነበር ምኞታቸው። ይህን ዓለም መልሰው ላያዩት፣ ዓለምንና ግሳንግሱን በግሸን ተራራና በዋሻ ምሽግ ሊያርቁት፣ ሊገድቡት፣ ተመልሰው የፍላጎት ተገዢ ላለመሆን ከእግዚአብሔር ጋር ለመጣበቅ አዲስ ሕይወት አዲስ ሕይወት ምንኩስና ምነና። ዓለም ግን ከነውጣ ወረዷ ያለችው በስጋ ውስጥ ነው። የገዳም ግንብ ወይም አጥር ዓለምን እንደማያስቀረው ቆይተው ሳይገነዘቡት የቀሩ አይመስልም። መስከረም 19 ቀን ግሸን ደብረ ከርቤ ማርያም ገባን ይላሉ እማሆይ። ግሸን ማርያም እንደደረስን መነኮሳቱን ቀሳውስቱንና አቡነ ሚካኤልን አገኘው። ለመመንኮስ እንደመጣው ለአቡነ ሚካኤል ነገርኳቸው። እሳቸው ግን ፈቃደኛ አልነበሩም። እኔም ሙሳኔ መሆኑን አስረግጬ ነገርኳቸው። እናትና አባትሽ ሳይፈቅዱ አይሆንም ብለው ነበር። እኔ ስለ ራሴ መወሰን እችላለሁ በማለት ጠንከር ብዬ ተናገርኳቸው። ጸጉራቸውን እንዲላጩ ተደረገ። በጣም ብዙና ረጅም የነበረው ጸጉር መሬት ላይ አዲስ የታጨደ ነዶ መስሎ ተከመረ። አዲሱ ጋቢ ቀሚስና ቆብ ሆኖ ተሰፋ። የለበሱትን የሀበሻ ቀሚስ አውልቀው በሱ ቀየሩት። የውብዳር ገብሩ በ25 ዓመት ዕድሜያቸው መስከረም 21 ቀን 1940 ዓመተ ምሕረት እማሆይ ጽጌ ማርያም ገብሩ ተብለው በመሰየም መነኮሱ። እማሆይ እንደ መነኮሱ ብቻቸውን ዘግተው መቀመጥ ባህታዊ መሆን ነበር ምኞታቸው። ነገር ግን ከምንኩስና በኋላ እስከ 40 ቀን ድረስ ከሰው መለየት እንደሌለባቸው፣ ይኸውም በሰይጣን ዲያብሎስ እንዳይፈተኑ ቀንና ሌሊት ሰው አብሯቸው መሆን እንደሚገባ ተነገራቸው። ስለሆነም አንዲት መነኩሲት አብሯቸው እንዲሆኑ ተመደቡላቸው። የሚተኙት ሰሌን በተነጠፈበት መደብ ሲሆን ትራሳቸውም የእንጨት ጉራጅ ነበር። የሚለብሱት አንድ ብርድ ልብስ፣ የሚሄዱት በባዶ እግራቸው፣ ቤታቸው ትንሽ የሳር ጎጆ፣ ለዚያውም የራሳቸው ሳይሆን አብረዋቸው ያሉት መነኩሲት ቤት ነበር። በዚህ ሂደት ውስጥ ነበር ቤት የሌለው ከርታታ የሚለው የሙዚቃ ድርሰት በአእምሯቸው ብልጭ አለው፣ ዘ ሆምለስ ወንደረር። ይህ ዜማ ስለ ራሳቸው ሕይወት የደረሱት ዜማ ነው። በድቅድቁ ጨለማ ሰው ሁሉ ባረፈበት በተራራማው ቦታ በብቸኝነት ከቤት ርቆ ድምፅ የሚያሰማ ባለዋሽንት እረኛ ከዋሽንቱ በሚወጣው ድምፅ የተነሳ በአካባቢው ያሉ አራዊትም ሆኑ እባቦች አይነኩትም። ከዜማው የተነሳ ጓደኞቹ ሆነዋል። እሱም ፍርሃቱን አቁሟል። ታናሽ እህታቸው ወይዘሮ ገነት በመነኮሱ በ39ኛው ቀን ፍለጋ መጡ። እግራቸው መሰነጣጠቅ ጀምሯል። ሲያዩዋቸው አለቀሱ። አባታቸው ከንቲባ ገብሩ በዕድሜ የገፉ ከመሆናቸውም በላይ ፒያኖውን ባዩ ቁጥር ልጄ የውብዳር እያሉ እንደሚያለቅሱ፣ እናታቸውም በእሳቸው ምክንያት የታመሙ መሆናቸውን በመንገር ይዘዋቸው ለመሄድ ሞከሩ። ከፈለጉ የሸመገሉ አባታቸውን የመጨረሻ የሕይወት ዘመን አብረው ቆይተው ከህልፈታቸው በኋላ እንደሚመለሱ አግባቧቸው። በወቅቱ ከንቲባ ገብሩ ከ90 ዓመት ዕድሜ በላይ ነበሩ። ወይዘሮ ገነት የእህታቸውን ፈቃደኝነት እስኪቀበሉ ድረስ ምግብ አልበላም ብለው እምቢ በማለት እዛው ቆዩ። እማሆይ ልባቸው ተከፈለ። ሽማግሌ አባታቸው ድቅን ብለው ታዩአቸው። እናታቸው በአይነ ልቦናቸው መጡባቸው። የእግዚአብሔርን ፈቃድ ለማወቅ ምልክት እንዲያሳያቸው ጾም ጸሎት ጀመሩ። በጀልባ መሄድ ይመስለኛል፣ ባህሩ ላይ እባብ አየሁ፣ ቀርቤ ሳየው ቆርቆሮ ሆኖ አገኘሁት። ከዚያ የማውቃቸው የሚጣቃ ማኑኤል ቄስ ያሉ ይመስለኛል። 3 ጊዜ እግዚአብሔር ይፍታሽ ይሉኛል። ይህን ህልም ካዩ በኋላ እግዚአብሔርን አመስግነው ለመሄድ ይወስናሉ።
እሳቸውም ወይዘሮ ገነትም ምግበሉ 40 ቀን ሞልቷቸው ስለነበር ጉዞ ወደ ደሴ ሆነ። ከደሴ ወደ አዲስ አበባ ቤተሰቦቻቸው ቤት ሲደርሱ ቤተሰቡ በሙሉ በለቅሶ ተቀበላቸው። ዓለም እጇን ዘርግታ የምትጠብቃቸው የውብዳር ሙዚቀኛዋ የውብዳር ቮልስ መደነስ የሚወዱት የውብዳር የፍቅር መጽሐፍት ማንበብ የሚወዱት የውብዳር ለቤተ መንግስት ቅርብ የነበሩት የውብዳር ፈረስ ጋላቢዋ የውብዳርን ማን ለዚህ አስበዋት ባማረ የሀበሻ ልብስ ተውባ ለእረፍት ይወጣች የውብዳር የገጠር መነኩሴ በባዶ እግሯ ሆና ማን አልሟት እንኳን ያኔ ለሚያውቋቸው አሁን ለምንሰማውና ይህን ታሪክ ለምናነበው ከመንኩስናው ጀርባ ምን ምስጢር ይኖር ይሆን ብለን ማሰባችን አይቀርም። እማሆይ ጽጌማርያም በርካታ ስራዎቻቸውን ከህይወት ልምዳቸውና አጋጣሚያቸው በመነሳት ደርሰዋል። ራሳቸው ያዜሙ ራሳቸው በሙዚቃ ያጀቡ የተጫወቷቸው ሙዚቃዎች ብዙ ናቸው። የግጥም ድርሰቶችም አሏቸው። እማሆይ በስዕልም ዘልቀውበታል። ህይወታቸውን በሙዚቃ ቀመመው የገፉት መነኩሲቷ እማሆይ ጽጌማርያም ገብሩ ዘንድሮ 99 ዓመት ሞልቷቸዋል። ላበረከቱልን ድንቅ ስራዎቻቸውም ከፍ ያለ ክብር ይታለን። በእድሜ ያዝልቅልን እማሆይ።